ሰላም ሰላም ውድ የገሬ ልጆች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ በጣም ደህና ነኝ። እንኳን ወደ ሄሉ አዶና ዩቲዩብ ቻናል በሰላም መጣችሁ። እኔ ሄለን አዶና ይባላለሁ። ሁሉ ሰላም፣ ሁሉ መልካም። እስኪ ዛሬ ስለ ሀበሻ ወይንም ስለ ኢትዮጵያ ወንዶቻችን ትንሽዬ አለ አይደለ እንወያይ። እስኪ ኑ ወንዶች ማይ ብራዘር እንዴት ናችሁ? የምወዳችሁ ሁሉ ሰላም፣ ሁሉ መልካም። እስኪ ወንዶች ገባ ገባ በሉ። ዛሬ ስለ እናንተ ነው የምናወራው። ሰሞኑን ስለ ወንዶች እየተቦጨቃችሁ ነው። የኢትዮጵያ ሴቶች አለቁብን ብላችሁ ምን አለች ሄለን ትሉኛላችሁ። ሰላማዊ ሰልፍ ነው የምትወጡት። በፊት ምን ችግር አለ? ሚስት ሞልቷል፣ አንድ ለሶስት ማግባት ይቻላል። አሁን የለም፣ ፈረንጅ እየነቃ ነው። ቪዚት እያደረገ የሄደ ሚስት እያገባ የሚመጣ ወዶ እንዳይመስላችሁ። የኢትዮጵያ ሴቶች እኛ ወርቅ ስለሆነን ስለነቁ ነው። በነገራችን ላይ ሚስት ራሱ ለማግባት ማለት ነው፣ የትኛው ሀገር ቆንጆ ሚስት አለ፣ የትኛው ሀገር ምርጥ ሴት አለ እያሉ ጎግል እንደሚያደርጉ ታውቃላችሁ። ቀልድ መስሏችኋል እኛ ሴቶች እንዲህ በዝም ብለን የምንጋባው ምናምን መስሏችኋል? ኖ በፍጹም። አንደኛ ሰው ወንዶች አብዛኛውን ጊዜ ማለት ነው ማለት ጀጅ የምታደርጉን ሳንቲም ፈልጋ ነው፣ ሳንቲም ስላለው ነው ምናምን ትላላችሁ። ኖ ነጭም ሆነ ማንም ሳንቲም የለውም። ለፍቶ ጥሮ ግሮ ያስደስተናል፣ ኢንጆይ ያደርገናል ምናምን። ልክ እንደናንተ ይለፋል፣ ይደክማል፣ ይገባል፣ ይወጣል ማለት ነው። ሀብታም ሆኖ ምናምን እንዳይመስላችሁ። እናንተን የሚበልጣችሁ በምን እንደሆነ ታውቃላችሁ? አንደኛ ለሴት ልጅ ያለው ሪስፔክት፣ ሁለተኛ ለሴት ልጅ ያለው ትሪት፣ ሶስተኛ ሚስቴ የሚለውን ሰው ስለሚያውቅ። ሚስቴ የሚለን ወንድ እኛ ሴቶች እንወዳለን፣ እውነት እንነጋገር። አራተኛ እነዚህ ወንዶች ምን ያህል ለሴቶች ቦታ እንደሚሰጡ እዚሁ ራሱ እያሳያችሁ ነው። እና እኛ ወንዶች ለምንድን ነው ሴት ልጆች ዲቮርስ እያደረጉ ሌላ የሚያገቡት ምናምን እያላችሁ ብላ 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 እያላችሁ ቅሬታችሁን አታቅርቡ። እስኪ ወደ ራሳችሁ ተመለሱ። የምን ችግር አለብኝ ብላችሁ ወደ ራሳችሁ መለስ በሉ። እኛ እኮ ፎንቃ ነን፣ ፍቅር ነን፣ እናት ነን፣ ሀገር ነን፣ እህት ነን። እንዴ ምን ያንሰናል እኛ ሴቶች? እናንተ በጣም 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 ምን እጥረት አለባችሁ መሰላችሁ? የፍቅር እጥረት አለባችሁ። መልክ እግዚአብሔር ይመስገን ሰጥቶናል። እኛ ከአቋማችሁ ችግር የለብንም፣ ከአመላችሁ ነው ችግር ያለብን። አመል ችግር አለባችሁ። አመላችሁ ቁጭ ያስደረገ ነው። እኔ ለነገሩ ይሄ የዲቮርስ ምናምን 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 ምንም ልምድ የለኝም። የመጀመሪያ ነው ትዳር። እግዚአብሔር ይመስገን ባርኮ ሰጥቶኛል። እስካሁን በጣም ሰላም ነኝ። ሁሉ ማሽሬና ነው። ክብር ምስጋና ይገባዋል። ነገር ግን እኔ የማዝነው ለታላላቅም ሆነ ለታናናሽ ወንድሞቼ አግብተው ለፈቱ ገና ደግሞ ለሚያገቡ ወንዶች እያልኩ ነው ይሄንን ቪዲዮ የምሰራው። እና በዚህ አጋጣሚ ማለት ነው የሆነ ነገር ላጫውታችሁ። ባለፈው ትዝ አላችሁ ሳራ የምትባል ፌስቡክ ላይ በጣም ተበድላ ይሁን ብቻ ራሷን አልሆነችም ማለት ድራግ ነገር ሁሉ ሰክራ ምናምን ነገር ህፃናት ልጆቿ እስከ መወሰድ ሶሻሎች እስከ መውሰድ ደርሰውባታል። እና በቃ ምን ልበላችሁ ኢትዮጵያ መግቢያ ሁሉ አታ ጎፈንድሚ ሁሉ ሰብስባ እናንተ ውሸትሽን ነው ብላችሁ ጀጅ አድርጋችኋት በጣም ነበር የምታሳዝነው። እና ሰብለ በቀለ ራሱ ቪዲዮዋን ሰርታ ነበረ። እሷን ሁሉ አናግራት ምናምን ትዝ ካለቻችሁ ሰርታለች በእሷ ማለት ነው። እና እኔ የምፈልገው አለች በጣም አም ሶሪ ጋይስ፣ ፊቴ ከጠቆረባችሁ እኛ ጋር ፀሐይም ደመናም እየሆነ ነው፣ ወጣ ገባ ወጣ ገባ እያለች ስለሆነ ነው። አያችሁ አሁን ፍክት አላያችሁ። እና ሰብሊ ባለፈው ዕለት ሰብለ በቀለ ግዛው እህታችን ባለፈው በእሷ ቪዲዮ ሰርታባታለች። የሚገርማችሁ ኢትዮጵያ መሄድ ነው የምፈልገው፣ ነብይ ዲዲያ እንዲጸልይ ነው የምፈልገው ምናምን ብላ የፈለገችው መሄድ ስለሆነ ኢትዮጵያ ገብታ ነበር። አሁን ፏ በሰበን አፖናላችኋለች።
ፏበ ሰበና እኛ ሴቶች ማለት ነው እግዚአብሔር ዳውን የሚያደርገን ወንድ አንፈልግ ሪስፔክት የማያደርገን ወንድ አንፈልግ እባካችሁ ወንዶች አዳምጡኝ እግዚአብሔርን ነው የምላችሁ የምትወዷት ሴት እንድትቆይ አብራችሁ እንድታረጅ ከፈለጋችሁ በቃ ውሃ ጠጧት which is ጽጌረዳ አበባ ውሃ ትሪት ይፈልጋል ልክ እንደ ጽጌረዳ አበባ ነው እንዴ እናንተ እኮ እንደምቁላል ትይዙንና ይዛችሁ ፍርጥ አንድ ጊዜ ታረጉናላችሁ በቃ ዳውን እንሆናለን ራሳችንን እንጠላለን ለምን why አያስ ለማትችሉንና እባካችሁ ኢትዮጵያውያን እባካችሁ ሴትን አያያዝ እወቁ ተማሩ እግዚአብሔርን ነው የምላችሁና ሳራዬ አለማን ቅጭት ያረጋችላችሁ ነው እኔ ሊያ እንደው ምን በቃ በጣም በቃ ደስ አለችኝ እግዚአብሔር አሁን እሷ ከገባች በኋላ ራሱ ላይፏ በቃ ሁሉ ነገሯ በቃ የሚበላሽ ሁሉ ነበር የመሰለኝ ግን እግዚአብሔር ታሪክ ቀያሪ ነው አያችሁ ሁሉ ነገሯን ረስታ አሁን ነጭ ጥብስ አድርጋ ሆይ ሆይ ኦቪ ሻንኬ እያለች ነው እስካምፕረስ እያለች ይመችሽ ሳርዬ ይሄ ቪዲዮ ከደረሰሽ ላይክ ግጭኝሽ እግዚአብሔርን እንዴት በቃ ምችት እንዳለች ምናልባት ያ የበደላት ባሏ ወይንም ደግሞ ፍቅረኛዋ አሁን ባለችው ላይፏ ላይ ልክ ሲያያት ብው ይላል ታውቃላችሁ አይደል ልክ በእጅ የያዙት ወርቅ እንደ መዳም ነው የሚባለው አይደል እኛ ሴቶች ማለት ነው በቃም ብለን ቁርጥ አድርጎልን ከሌላ ሰው ጋር ስንቀጥል በቃ ያ ኤክስ የተባለው በቃ ምን ልበላችሁ ራሱን ቢያጠፋ ደስ ይሏል እና እንዲህ ከመሆናችን በፊት ይህን ሁሉ ውሳኔ ከመወሰናችን በፊት ፕሊስ ራሳችሁን ወደ ራሳችሁት መለስ በሉና እኛ ሚስቶቻችሁን እኛ ፍቅረኛችሁን አስደስቱን ብር አይደለም የሰው ልጅ የሚያስደስተው ብርም እኮ ኖሮ ሰላም የሌለው ሰው ስንት አለ የማይተኛ እንቅልፍ አለና ፍቅር ሁሉ ነገር መሰረት ነው የሁሉ ነገር እና በቃ እችን ነገር ተሰምታኝ ነው ብታይ ቪዲዮ ልሰራበት እንትን ያልኩትኝ እግዚአብሔርን እንዴት እንደተመቸች ምን አዲስ ነገር አለ ሌላ ይሄ አሁን ወጣልን ነው የኢትዮጵያን እንጀራ ልገዛ ልሄድ ነው በጣም እንጀራ ናፍቆኛል ምክንያቱም በዚህ በሽታ ምክንያት ከቤት መውጣት አይቻልም ምናምን ተብሎ ሁሉም ሾፒንግ ተዘግቷል ሬስቶራንት ምናምን እና አሁን ትንሽ አለ አይደለ አንዳንድ ሱቆች እየተከፈቱ ነው እስኪ ዛሬ ቼክ ላድርግ ብያለሁ ቀንቶኝ እንጀራውን ከገዛሁ ማለት ነው next video ባበደ ምስሮጥ ባበደ ልጫውጥ ምናምን በቃ ባስ አስመስየው መጣና ቀይና ልጫ እንደዚህ በቃ የለቅሶ ቤት ፉድ አስመስዬ እመጣላችኋለሁ ይመቻችሁ guys next videos ከምንገናኝ love you ከተመቻችሁ like አድርጉልኝ እንዲሁም ቤተሰብ ያልሆናችሁ ደግሞ ከስር subscribe የምትለውን button click አድርጉ ይመቻችሁ ውዶቼ love you all ወዳችኋለሁ bye bye